ሞ የኢትዮጵያን አንድነት የማስጠበቅ ኃላፊነት አለበት ሲሉ ዶክተር አብይ አህመድ መናገራቸው መንግስት ህግን ለማስከበር ጠንካራ እርምጃ እንዲወስድ የአርበኞች ግንቦት ሰባት መሪዎች ጥሪ ማቅረባቸው በጉራዩ በተፈጠረው ብጥብትና መስቀል አደባባይ ላይ በተደረገው ሰላማዊ ሰልፍ የተገደሉ የሁለት የሽሮ ሜዳ ወጣቶች የቀብር ስነስርዓት መፈጸሙን እንዲሁም የመኢአድን መግለጫ በዛሬው የኢሳት ዘገባ አካተን ይዘን ቀርበናል ሰላም ጤና ይስጥልኝ ውድ ተመልካቾቻችን እና አድማጮቻችን ከዜናዎቹ ጋር ፋሲል የኔ ያለም ነኝ የኢትዮጵያን አንድነት ለማስጠበቅ ኦሮሞ ኃላፊነት አለበት ሲሉ ዶክተር አብይ አህመድ ተናገሩ ጠቅላይ ሚኒስትር አብይ ይህን የተናገሩት በሊቀመንበርነት የሚመሩትን የኦዴድን ዘጠነኛ ድርጅታዊ ጉባኤ ሲከፍቱ ባሰሙት ንግግር ነው ኦሮሞ የዚህን ሀገር አንድነት የማስጠበቅ ኃላፊነት አለበት ያሉት ጠቅላይ ሚኒስትሩ የኢትዮጵያን አንድነት ለማፍረስና ለውጡን ለመቀልበስ የሚሞክሩ ኃይሎችንም አስጠንቅቀዋል ከጠላቶቻችን ጋር ሆናችሁ የኦሮሞን ትግል ወደ ኋላ ለመመለስ የምታስቡትን ከጠላቶቻችን ለይተን አናያችሁም ያሉት ዶክተር አብይ በኦሮሞ ስም መነገድ ማብቃት አለበት ሲሉ ተናግረዋል አብሮ መቆም ማለት ጠዋት እዚህ ከሰዓት እዛ እየሄዱ መስራት አለመሆኑን በኦሮሞ ስም እየነገዱ ለውጡን ለመቀልበስ ለሚሞክሩት ኃይሎች ማስጠንቀቂያቸውን ልከዋል በሌላ በኩል ደግሞ የበአዴንን መልእክት ያስተላለፉት የክልሉ የኮሚኒኬሽን ጽፈት ቤት ኃላፊ አቶ ንጉሱ ጥላሁን የኦሮሞና የአማራ ህዝብ ለዘመናት በታሪክ የተሳሰረ ደስታና ችግሮችን አብሮ ያሳለፈ ህዝብ መሆኑን ተናግረዋል ባለፉት 27 ዓመታት አማራና ኦሮሞን ለመለያየት ስራዎች ሲሰሩ እንደነበረ የገለጹት አቶ ንጉሱ አሁንም ይህንን አንድነት ሊሸረሽሩ የሚችሉ ኃይሎች የፍቅር ማርከሻ ሊሰጣቸው ይገባል ብለዋል በጉባኤው ላይ የደሂድንና የህዋት ተወካዮችም ንግግሮችን አድርገዋል መንግስት ህግን ለማስከበር ጠንካራ እርምጃ እንዲወስድ የአርበኞች ግንቦት ሰባት መሪዎች ገለጹ ደረጃ ብትወልድ ዝርዝሩን አዘጋጅቶታል መንግስት የህግ የበላይነትን በማስከበር ዙሪያ ጠንካራና የማያወላውል እርምጃ ሊወስድ ይገባል ሲሉ የአርበኞች ግንቦት ሰባት ንቅናቄ መሪዎች ገለጹ የንቅናቄው መሪዎች ፕሮፌሰር ብርሃኑ ነጋእና አቶ አንዳርጋቸው ጽጌ ዛሬ ከቡራየውና አካባቢው ተፈናቅለው በመዳን ዓለም ትምህርት ቤት የተጠለሉ ወገኖችን ከጎበኙ በኋላ በሰጡት ጋዜጣዊ መግለጫ በተፈጸመውና በተመለከቱት ነገር በጥልቅ ማዘናቸውን በመግለጽ የድርጅታቸው አቅም በፈቀደ መጠን ለተፈናቃዮቹ አስፈላጊውን ድጋፍ ለማድረግ ቃል ገብተዋል ኢትዮጵያን ሁሉ በአገሪቱ ጉዛት የመኖር መብታቸው ሊከበርላቸው ይገባል ያሉት አመራሮቹ ተፈናቃዮቹ ወደ ሌላ ቦታ ሳይሆን ወደ ራሳቸው የቀድሞ ቀሄ በቶሎ ሊመለሱ እንደሚገባ ተናግረዋል መንግስትን የምንጠይቀው ይህንንም በግል ከእነሱ ጋር እነጋገራለን በፍጹም እንዲህ ነገር መደገም የለበትም እነኝህ ወገኖቻችን ወደ መጡበት ቦታ ሌላ ቦታ አይደለም መስፈር ያለባችሁ ወደ መጡበት ቦታ እንዲ አይነን ነገር አይቻልም። እዚህ ሀገር ውስጥ በፍጹም እንዲ ነገር ተቀባይነት የለውም የሚል ግልጽ የሆነ አቋም መወሰድ ያለ ሲብራኑ እንዳለው በጣም የሚያሳዝን ነገር ነው የሚያሳዝንም የሚያሳፍር ነው እሱ ካለ ውጭ የመጨምረው ነገር ኢትዮጵያ ውስጥ ሰላም ከሌለ ዲሞክራሲም ፖለቲካም ስብሰባም ምንም የሚባል ሌላም ህይወትም የለም መውለድም መሰረግም የሞተ መቅበር አይቻልም ስለዚህ ቅድሚያ ለሰላም ቅድሚያ ለህግ የበላይነት ነው መንግስት በአሁኑ ጊዜ የዴሞክራሲ ምህዳሩን አሰፋለሁ ብሎ የከፈተው በጣም ቀና በሆነ መንገድ የከፈተውን ሁኔታ አላግባብ የሚጠቀሙ ሰዎች እስካሉ ድረስ መንግስት አንድ ነገር ማድረግ አለበት ይህንን ችግር ለመፍታት በሚያደርገው ጥረት አንድ ላይ ከጎኑ የምንቆም መሆናችንን በዚህ ጥረት ላይ መከፈል የሚገባው መስዋዕትነት ካለ መንግስት የሚከፍለው መስዋዕትነት ካለ እኛም ከመንግስት ጋር አብረን ያንን መስዋዕትነት ለመክፈል ዝግጁ መሆኑን መሆናችንን ህዝብ ማወቅ አለበት እህልዋን ሶፍትን ለህፃናት ዳይፐርንና አልባሳትን ከማቅረብ ጀምሮ በመዳድ ያለም ትምህርት ቤት የተጠደሉትን ከ3000 በላይ ተፈናቃዮች በመርዳት በኩል የመዲናዋ ነዋሪዎችና በራሳቸው ተነሳሽነት የተሰባሰበ ወጣቶች ከፍ ያለ ረብርብ በማድረግ ላይ ይገኛሉ መንግስት ከዛሬ ጀምሮ የፍራሽ የብርድ ልብስና የአንዳንድ ድጋፎችን ማድረጉን የገለጹት ተፈናቃዮቹ አደጋ ላይ ከወደቁበት ዕለት አንስቶ እስካሁን ድረስ ከጎናቸው ባለመለየት ድጋፍ ላደረጉላቸው ወጣቶች ከፍ ያለ ምስጋና አቅርበዋል አጠቃላይ በመጠለያ ትምህርት ቤቱ ስላለ ሁኔታም የወጣቶቹ ተወካይ አነጋግሬው ነበር እኛ ወጣቶች ስራችንን ትተናል ሁሉ ነገራችንን ትተን እናስብላቸው በቃ አንድ ነን በቃ ምንም አይነት ልዩነት የለም አይታችኋል የተጎዱአሉ በዚህ ቦታ ብቻ አይደለም የሞተም አለ እኝን ወደ አንድነት በቃ ወደ ዘለቄ መፍታ እንስጣቸው የዚህ የጉለሌ ወጣቶች በተለይ በተለይ ደግሞ በዚህ አጋጣሚ እንድታመሰግኑልን የምንፈልገው የአዲስ አበባ ህብረተሰብን አነሰ ከፍተኛ የሆነ የሞዴስና የዳይፐር እጥረት ነበረብን የምግብ የውሃ ጥረት ችግር ነበረብን ይሄን ሁሉ ችግር ጠየቅ በጠየቅነው ሰዓት መኪናቸውን ቁልፍ ሰጥተውን የምትፈልጉበት ቦታ ሂዱ ጫኑ ብለው በብር አቅም ብር እየሰጡን ከ30 እስከ 40 ሺህ ብር በላይ ብር እየሰጡን እየሰበሰብን እየገዛን የመንግስት አካላት እስኪመጡ ድረስ አፋጣኝ ያለውን ነገር በሙሉ ተቆጣጥረናል አሁንም ከመንግስት አካላት ተባብረን እየሰራ ነው ዘላቂ መፍትሄ እንዲሰጥልን መንግስትን በዚህ አጋጣሚ እንጠይቃለን የንቅናቄው መሪዎችና የምክር ቤት አባላት ተፈናቃዮችን ከመጎብጌታቸው ቀደም ብለው በካፒታል ሆቴል በመገኘት ለተጎጆዎች ደብለግሰዋል ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ከአዲስ አበባ ለተጠናቀረው ሪፖርት ደረጄ ሀብትወልድ ነኝ ቡራዩ በተፈጠረው ብጥብጥና መስቀል አደባባይ በተደረገው ሰላማዊ ሰልፍ ላይ የተገደሉ የሁለት የሽሮ ሜዳ ወጣቶች የቀብር ስነስርዓት ተፈጽመዋል በቅብር ስነ ስርአቱ ላይ የተገኙት የአካባቢው ነዋሪዎች ፌዴራል ፖሊስ ከመግደል ውጭ ሰልፉን ለመበተን ሌሎች አማራጮችን መጠቀም ነበረበት ብለዋል ስለ ሽሽብሩ በቀብር ስነ ስርአቱ ላይ ተገኝቶ ተከታዩን ዘገባ አጠናቅረዋል ሜዳ የሚኖሩ የጋሞ ብሔረሰብ አባላት ሁለት ወጣቶቻቸውን ወደ መቃብር ሸኝተዋል የአምስት ዓመቱ በረከት ብዛ 12ኛ ክፍል ተፈትኖ ውጤትን መጥቶለት የዩኒቨርሲቲ ምደባውን በመጠባበቅ ላይ ነበር ታላቅ ወንድሙ ዘንድ ቡራዩ በሄደበት ሸክላ በሚባለው አካባቢ ከፍተኛ ድብደባ ደርሶበት ህይወቱ ማለፉን አስክሬኑን በምከራ ያገኘው ወንድሙ ይናገራል ጀምሮ እስከ ቅዳሜ ድረስ ነው ርሰውን የፈለገ ነው እስከዛ እየታገኛችሁ ታስክሬ ነው አስክሬ አብየት አብየት ሆስፒታል ነው ያገኘ ነው አንተ አስክሬኑ አስክሬኑ አስክሬ በምን ሁኔታ ምን ላይ ነው የተመታው ጭንቅላቱ ጭንቅላቱን በአካፋ ነው የመቱት እዚህ አካባቢ እንዳለ ተሰነጠቀ አንገቱ ማጅራቱን ነው እንደዛ ነው እጂ ወደም አው እዚ እምብርታ ከአባቢ ቦታ አለ ከዛ ደረሰን አገኘው ረሳውንም አየው ምንም ማድረገ ስላልቻልኩት ያለው ነገር ረሳውን ወስጄ መቀብር ነው ለወንድም ማልቀስ ነው የሚፈለጉት አራት ቀን ሙሉ ለፋው አራት ቀን ሙሉ ላገኝ አልቻልኩም ከዚህ ቀርቶ እስከ አየር ጤና ባለው ሆስፒታሎች ፈለግኩት እስከ ቦለ ፈለግኩት አላገኘ ወጣት ሳዳ ሰርቶ በቡራዩ በወገኖቹ ላይ የተፈጸመውን ግድያና ዘርፋ ለማውገዝ በተጠራው ሰልፍ አምባሳደር ቲያትር አካባቢ ከተገደሉት ወጣቶች አንዱ ነው ወንድም ሻምበል ሶዳ እንደሚናገረው ታናሽ ወንድሙ እንኳን መሳሪያ ከፖሊስ ሊነጥቅ ቀርቶ ሰልፈኛውን ተው እያለ የሚያረጋጋ አስተባባሪ ነበር በአንገቱ ጋር ወደ ላይ ነው የተመጠው ሱ ፍላፊት ላይ ያለው ነበረ እንዳታንሶ እንዳታንሱ ይሄ ነገር ምንድነው ብሎ ተው ተው ይያለ የነገረን በቀ እንጀ ምን እንደሆነ ለመሞት ምን ሰው ምን ለመሆን ነው እንደዚህ የሚሆነው አራተ ረጋጉ ያስተባበረ ነበረ በፍላፊት ልክ እንደዚህ ልክ ስተባበረ ልክ በጎን ነበረ ነው ሮጠን ደኛ ልክ ተኝተን ባለንበሳልክ አራት ሆነ ማጠ ተኝተው በ መኮስ ጀመር ከዛ መካከል ከማኪና ማትሆነ እን ህዝብነ እንዴት እንደታደርጋለ ብለነ እን እሱን ፖሊሲ ያነሶው እግዚብር የምን አይነት መንግስት እንደማስ እንደሚሰጠ ያላቶ አለቃ ሀብተማርያም ደግሞ ሰልፈኞቹ ቦምብ ይዘዋል መሳሪያም ሊነጥቁ ነበር የሚለውን የፌዴራል ፖሊስ ኮሚሽነር መግለጫ ለማቾቹም ሆነ ለቤተሰቦቻቸው ሁለት ሞት እንደሆነ ይናገራል ማታለን ረጅም ጊዜ ጀምሮ እስኪሁን ድረስ ሲያታልሉል ኖሯል አሁን እነት አለ ይሄ ለውጥ ማንም ሰው የሚደግፈው ነው እኛ ለውጥ ደጋፍነን እንጂ ለለውጡ የምናደናቅፍ ሰዎች አይደለም ነው ይጋሞ በረሰብ ነው ነው ገበያ የሚወጣው ሳኛው ወደ ጉርጋር ውስጥ ነው የሚገባው ስራውን ነው የሚሰራው ያንን ሰርቶ ለይሁድ ገበያው ለማድረስ ይሞክራል እንጂ እንደ አይነ ወንጀል ለመስራትና እንደ አይነት መጥፎ አስጸያፊ ነገር ለማድረግ የሚሞክር ህዝብ አይደለም ፖሊስም ተኩሶ ከመግደል ውጭ ያሉ በርካታ አማራጮችን ሊጠቀም ይገባው እንደነበር ያሰምርበታል ስለሺሽብሩ ለኢሳት ከአዲስ አበባ ከጥጥቅ ትግል ወደ ሰላማዊ ትግል ለገቡ አክብሮት እንዳለው መያድ አስታወቀም የመላው ኢትዮጵያ አንድነት ድርጅት መያድ ዛሬ ረፋዱ ላይ በፓርቲ ጽፈቴት ጋዜጣዊ መግለጫ ሰጥቷል አሁን ባለው ተጨባጭ ሁኔታ መንግስት የዜጎችን ደህንነት መጠበቅ አልቻለም በሚል ርዕስ የጽሑፉ መግለጫ አውጥቶ የፓርቲው አመራሮች በደባብ አሰምተዋል መግለጫውን የሰጡት የፓርቲው ፕሬዝደንት ዶክተር በዛ ብደምሴ የፓርቲው ምክትል ፕሬዚደንት አቶ ሙሉጌታ አበብና የፓርቲው ዋና ጸሀፊ የሆኑት አቶ አዳነ ጥላሁን በጋራ በመሆን ነው መይአድ ከዶክተር አብይ አህመድ አመራር ጎን እንደሚቆም ዶክተር አብይ አህመድ በፈርኦን ቤት ያደጉ ሙሴ ናቸው ብሎ እንደሚያምን እንዲሁም እኛ የምንፈልገው ጠቅላይ ሚኒስትሩ እንዲወርዱ ሳይሆን እንዲስተካከሉና ተገቢውን እርምጃ እንዲወስዱ ነው በማለት የመይአድ መሪዎች ተናግረዋል የመይአድ አመራሮች በ27 ዓመት የኢህአዴግ ዘመን በአማራ ህዝብ ላይ ተደረገ ያሉትን የዘር ማጥፋት ወንጀል በመዘርዘርም አስረድተዋል አሁንም በቅርቡ የተጀመረውን ለውጥ ለማደናቀፍ የኦሮሞና የአማራን ህዝብ ለማጋጨት እየተሰራ መሆኑን መረጃዎች አሉ ሲሉ ተናግረዋል ድርጊቱን የሚፈጽሙ አካላትን እንደማናቸው ለሚለው አጣርቶ ይፋ ማድረግ የመንግስት ስራ ስለሆነ ለመንግስት እንተዋለን ነገር ግን ይህንን የሚፈጽሙ አካላት እንዳሉ መጠቆም እንፈልጋለን ሲሉ ለቀረበላቸው ጥያቄ መልስ በመጨረሻም አማራጭ አጥተው በረሃ የገቡና መንግስትን በትት ግን ለማውረድ ሲንቀሳቀሱ የነበሩ ኃይሎች ተመልሰው ወደ ሀገር ቤት በመምጣት በሰላማዊ መንገድ ለመታገል መወሰናቸውን የመይአድ ባለስልጣናት በበጎጎኑ እንደሚመለከቱትና አድናቆታቸውንም እንደሚገልጹ አስረድተዋል የአርበኞች ግንቦት ሰባት የአቀባበል ኮሚቴ አባላት ከሆኑት መካከል ሁለቱ ታሰሩ ወጣት ብርሃኑ ተክሊያሬድ ና ወጣት መኮንን ለገሰ በፖሊስ ቁጥጥር ስር ከዋሉ በኋላ መኖሪያ ቤታቸው እንዲፈጠሽ ተደርጓል ፖሊሶች የጦር መሳሪያ ና ገንዘብ እንዳለ ተጠቁመው መምጣታቸውን ለቤተሰቦች ቢናገሩም ምንም ነገር እንዳላገኙ ታውቋል መንግስት ከሰሞኑ ግጭት ጋር በተያያዘ ጠርጥሮ እንደያዛቸው ፖሊሶች ተናግረዋል ፖሊስ ከአዲስ አበባ አዋሳኝ ከተሞች በርካታ ወጣቶችን ማሰሩንም የደረሰን መረጃ ያመለክታል ተመልካቾቻችንና አድማጮቻችን የዕለቱ ዜና በዚሁ ይጠናቀቃል ሰላም